አሰላሙ አለይኩም ወራህመቱላሂ ወበረካቱ ንስሊን ጀናኒ ኦርዶፍቶታ ሲድሞ ሚዲያ ይችላል ከምጅር ተፈያከ ሰኒ ነጋዳ አልহামዱሊላሂ ረብል ዓለሚን አኒ ነጋኮት ይገለ ተረብ ይችላልኒ ቪዲዮ ወይስ ኒ ከበደ ይፈረ ይችላል ቪዲዮች ስማኒ ወአጅረኝ ቢጆር ማራት ኢላል ቸሳይ ይችላልኒ እንዲህ የሰኑ ጉረከ እሰን ቀልቤ ፈዳ ጉሪ ጉረከ ሳፈውዳቲ እገ ፈዳ ይችላልኒ ኢንሻአላህ ነመራፋ ሙረቢኑ አጎዱ እንዱ መከኛ namni tokko kan biyya ofiitiif ba'u jiru wayyeeffachuuf of lawwatuuf of jijjiiruuf jechuudhaani alhamdulillahi rabbil alamin isaan moo jechuudhaani bu'aa ba'ee meeqa keessa ba'ane jechuudhaani hin beektu jechuudhaani warreen karaa kanaan dhuftani hundi keessanu jechuudhaani kunoo jechuudhaani yeroo biyya namaa keessa jirruuni gubaan gubaadhaan jennuuni dadhabbiidhaan dadhabbiidhaan jennu jechuudhaani maaliyyuu jechuudhaani of sinee dandeenye jechuudhaani alhamdulillahi rabbil alamin ojjata ayra kunu warra gaajirra jechuudhaani kana keessa jechuudhaani nu warri amma biyya ormaa kana keessa jiruuni akka ilma namaatti tokkotti nu ilaalanu jechuudhaani akka ilma namaatti jechuudhaani yookiin akka waan bineensa taane yookiin akka ayawaana taanetti nu ilaalu jechuudhaani eeme jechuudhaani amma mujjadha guyyaadha angal kanitti hojjadha jechuudhaani namni yeroo hojii hojjatanu tokkooni dafqa akka kana singodhu tokko jiraani eeme ilaala akka kana dafqa kan kenya ilaa kunu warra gaajirra madiini ilaala ላ ኩንደም ከመለ ወላሂ ቢሻመት የቹዳኒ አካ ከነ ደፍቅኒ አካ ከነ ታነ የቹዳኒ ቢጆርማ ከሰቲ ደበርሳ ይረቹዳኒ ኡቱኑ ከነ አንጅሩኒ አመ ቢኔንሳ አመ ሰሬ ተቆቲኑ ዳሉ ደደመኒ የቹዳ ቢዮን ኩን የቹዳኒ አካ ከነ ቲኩኖ ጠረዘማ ማኔዳት ኩኖ አካ ከነ ቲሩኩ ተማ አካ ነ ቲጨጨፍ ሰማ የቹዳኒ ነምኑ ብርመቱ ረቢ ተቆ ማለ የቹዳኒ አበመ የቹዳኒ ሰገለን ከኛ አፈለመ የቹዳኒ ሞቱማን ከኛስ ኩኖ ከሰቲ ቹዳኒ ኡመኒ ኩኖ ከከነቲ መኔዳ ከሰቲ በሰበሰ ቹዳኒ ዳይምኒ ቹዳኒ ንጉዲ ሸመረን ከኛ ይጆልን ደርገገስ ደርገገቲ ጃርስ ጃርቲን ቹዳኒ አከነቲ ሚለማይረ ቹዳኒ ካናብጀ ቹዳኒ ወኒ ሰገለኑ ፍተው ተኮንጅሮ ቹዳኒ ዮረቢ ተክቸታይ መለ ጉያ ጋፈ በየከነ ዱኑስ ኢልመነማ ተኮሚት ከነ ወደነ በያ ባኔ ቹዳኒ ረቢ ከኛ ከነ ወደነ ባኔ ቹዳኒ ካናፊ ጅሮ ወዬ ፈቾፍ ነምን ቢያ ባአ አረገልፊን ጅሮ ገነማፍ ገለገለ ወጀል ቴሌ ቡስቱ ሶመ ቢየ ኦርማ ደደበረ ጀቱ ኤኙሱ ማና ኛቴ ቴሌ ቡስቱ ጾመ ቢየነማ አካኢመ ነው ፊኛ ተነማ ወየ እን ጀደን ሱኒ ጾመ ቢየነማቲ አሲረ ቢየነማ ሮዚ ቢየነማቲ አካሂ ቆጮ የጁዳን ቢክቶ ጁዳን ቆጮ ቢዮ ፊየ ጁዳን ኛተኒ ቡሉ ወየ ካናፊ ሜረብ ቢፍጀዳቲ አደራህ የቹዳኒ ወረንሰ ገለይክ የከነ ደቂ ሰንጆቹ ነው እንዲከ ሰሜቹዳኒ ያ ኢራ ያ ሸመረኒ ያ አቤከ ያ ወላ ለቹዳኒ ቪዲዮ ከነ ሼር ጎዲኒ ወሊንገ ዱንያ በጠበጣ የቹዳኒ ካናፊ ኡመተ መነይዳ ከነ ሄሰጅረም ሲሞ ኤሚያ ከመትላል እንደኛ የቹዳኒ እርዮን ከኛ ቀበሜ ጎደኛ ከኛ ቀበሜ እነኑ ቤን እነኑም ቤን ዳኢመን ወንቱን ድኑ የቹዳን ኡመኔ ወቹዳ የርወማ ከነ ከሰቹዳን ካናብጀ ቹዳን ኡመኒ ኩን ሞነነተ እምት ከነ ንብያ በ ኦፊንጅጂር ቢያኮንጅጂር ሃዳን ኮረክነ ከሳባስ አባካን ኮረክነ ከሳባስ ኦብሊሰካን ኮረክነ ከሳባስ ኦላኮቲ ፈንጓንጋር ወጀዳኒ ኦፊን ኢጀካን ኮኖፍ ጀቢየ ሰይደኒ ቢያ በይ መለ ወቱወነ በርባዴ ወቱዋነ ደዳ አራማዋነ ደዳው ጀቹ ላይደኒ ወነብያ 73 ኮንጀሮ ይቹዳን ካናፊ ኤሜ ጀቹዳን ወሊፍ ያነ ጀቹዳን ኡመተ መነዳ ከነጅራኖ ከረቢን ግዜ ዲዮክቲ ጀቹዳን መነዳ ካናፊ 73 ጀቹዳን ነጋዳን ቢየ ኦፊት ካን አፊያ ጎቱዳን ካልፍ ረቢ ጀሃ ጎዶ ጀቹዳን አሚን ጀዳ ካናፊ ያ ኢልማኖ ሮሞ ጀቹዳን የሮ አማ ካን ከሳ ወልቀየቁ ወለረብሱ ወልተፈቹ መለየቹዳኒ ከኛስለስ የቹዳኒ ረቢን ስልማ አልহামዱሊላሂ ረብል ዓለሚን ኢልማ ኦሮሞ ተቆኒ ኦሮሞ ነዋማማኒ ኦሮሞ ጀደሜ እገዋማሜ የቹዳኒ ባየነ ጀረቹዳን አልহামዱሊላህ ኢትዮጵያ ከነገ ሰት የቹዳኒ ወኒ አማ ኦሮሞ ባየተ ጀረቹዳን ባየነኑ ገነራ አልহামዱሊላህ ጫላጣ ፊቲኒ ገሩም ማልጎዳን ጀቺ ከኛ ተቆሚት አፋን ከኛ ተቆሚት አሳን ከኛ ተቆሚት ኢላጀጋሪ ወሊንቀም ወልትከሱ ወልትፈቹ ወለረብሱ ካለቹዳን ከረቢኑ ከነየቹዳ አልহামዱሊላህ በዳስ ረቢኑ ወዳ ሰይደ ወነኑ ጎንንጅሩ ከና ዳኒ ጋራዱ ፈማልጎቹ ይችላል ኤበየቹዳኒ አመየቹድ
ዋይ ብዬ ኬስ አተደቢ ወሬ አመ ብዬ ከነጄ ቃጅሎ ይችላል ጁንታ የረማ ጁንታ ኡመተ ትግራይ ኡመተ ሚሊየነ ክረ ሰዲ ይችላል ኡመተ ሚሊየነ ክረ ሰዲ ይችላል ኤቤ ይችላል አንከብጂ እትጅሉ ላላ ይችላል እርገጉ ያጋፋ ረምሻን ኩን ጀመሩት ኢትዮጵያ ኬስ አተ ይችላል ኡመኒ ሚሊየነ ክረ ሰዲ ይችላል ኢትዮጵያ ነው መታን ሚሊዮን አቀብ ሜቃ ቀብዲ ሚሊዮን ልበተ ኮ ሚሊዮን ኩዳን ቀብዲ ይችላል ሚሊዮን ልበተ ኮ ኩዳን ከሳ ጀር ሚሊዮን ኩዳ ሰዲ ሚሊዮን ሰገልተ ሜ ተርባ ይችላል ሚሊዮን ሰገልተ ሜ ተርባ አንጋራቲ ሞቹ ደደበ ይችላል መታት ይከን ማለት ወሊ ገልተ ይችላል ወሊ ገለን አላገለ ነይ ጀደን ሚጥ ይወል ገርጋርቴ 40 ቲ እ ካናብ ጀ ይችላል ነምኒ ወሊ ገለ ይችላል ተብ ከመ ይሁን ባአኒ ቢሻነ ከመ ይስንጭ ያይችላል ገሩ ምን ነው ወሊ እንገለኒ ኩኖ ከነ ማይችላል ኤሜ ይችላል ያ ኦሮም አምሰቀን ኮከነ ወሊ እንገኝ ይችላል አደራ ወሊ ፈያን ነው ይችላል ወኒ ቢጆ ኦሮማ ከሰትኑ ባሴ ሰካደር ባይርባታ ኢላት አላቲ ታሴ ይችላል ሰካን ኢርባታ ቁርጡም ሚታ ሴ ይችላል ሰካን ሳራ ከነ ከሰት ይችላል ወምን ከን ከኛ ይችላል አከቢኔንሳ አከ ኦሪ የረው ጫም ሳኒ ተማተ ይችላል በራገ ሰተዱዱ እየጨቹዳን አፋን በነ እየጨቹዳን ዱአን ሳ በራገ ሰጨጨ ሰጨቹል ኢልሚና ማይሮ ከራከነ ዱፍታን ዮኪነር ግተን ይርቱ ዮኪነር ኢነርጂ ነ እየጨቹዳን ኢልሚና ማከከነ ትዱ የኔ አዋልቻለ በእየጨቹዳን ካሚለ ሳታርጋም ካማታ ሳታርጋም ከነማልተ ከስኑ ጎድ ረኪነ መታከኛ ተጨቹዳን ገሩ ረኪነ ሰነ ወንደከ ሰባኔኒ ቢዱም ነብዮር ማየጨቹዳን ጋፈዱም ነኒ ጄለ መጄሰ ዲገኘ ካለስ ረኪነ ሰድሩ አንከ ሰባን ሰነ ፈያን ከኝ ራን ፈኔራ ጀነጀና ከኝ ጀመራኒ እ ነመትፈቹ ጀመራኒ ሰከ ሰባን ወራን ፈኔራ አመፍታሚ ታኒካ በየላዱም ነይ በቃ ነው ማለት ነም ድጅራ አቦሳት የማከነ ከሳ ረኪነ ድሩ አሰነ ራን ፈኔ ከለስ ዋንብራ ጀመሪ ረሲያሳ ዋነ ደዳ ወልጫፍሱ ወለረፍሱ አይ ጉርባሲ ሰነሙ አይ ነብቺ ሰነሙ አይ ንኩነ ጫላ ነትርሰ ጫላ ካነመተኮ ጫሉ ረቢ ተኮ ጀረቢ ሲኡም ኢልሚ ነመተኮ ወልን ጫሉ ይችላል እትገለኝ ከንከ ጉያ ጋፈደ ተቀብሪ ሴንቱ የቹዳኒ እነፍታሚኒስ እንረከታኒስ እንቆማጣኒስ እንቁርጪን እንማልዩ የቹዳኒ ሜትሪ ሰድየቹ እንዳፉ የቹዳኒ ካነስ ያደታ የቹዳኒ ኤሜ ዋንም አርገነ ጀሩ ከነረት አልহামዱሊላሂ ጀዳኒ ወልጀበስኒ አፋንከኛ ደየኝ ወልአገኘ የቹዳኒ ካይሪ ወልፈያን ካና ዋነ ከሲቲ ያ ያ ኢልማን ኦሮሞ ወንንም አረሞ ቪዲዮ ከነትነ ከካሱ ነከካሰፍ ማልሰተኒ በቃ ወጂዱ ማራባ ከነቱነ ዲቤ የቹላን والله አልহামዱሊላህ ረብል ዓለሚን ሜኩን ወላ ደፍቃር ጋጀርቱ ወያንካን ኮኩን ለማይ ቹላን ጂዳ ደ ቹላን ማልቱነ ጂደሴ ዮኪ ቢሻን ደቃመሪ ቀደሚቲ ዮኪ መታኪ የሚጨደሚቲ ዮኪ ወንተ ኮጎደሚቲ የቹላን ጉባ ቢዬ ከናይ ቹላን ዋንት ኮዱ መስየሮነ መከዮ ጀደ እንትና ያዱኒ ጉባ ነከስነ ጎደኒ በቃ ኤኒቱነ አርጋ ወፊኪ ያየሮ እንደ ይወቁ መከና እንደፍቀጆ ይሮ እንደ ለጋደ ለጉዌቹና ካንካናውልን ትጁ ከነ እንደፍቁኒ ገሩ ሞጀቹዳኒ አምሰተኮ ወሊፍ ደበርሱም ባየ በርባጅ ሳደል መናማተኮ ይርገታኒ የቹዳኒ አልহামዱሊላሂ ረብል ዓለሚን ረቢና ራኑ ገሰ ከፊለፊቲ ዲኒስ ዋንገይሪ ዋን ነመተኮ አርገቱ ነማ አርገተ ይገረብዮ ፊቲ ዴብ ረቢኑ ሀጎዱኒ ካናፍ ዮ ሲኔቲዞሌ ላይክ ጎዳ ሼር ጎዳቲ ጓደኛ ከሰው ብራንጋ አኒ ዮሞ ስንትን ተለ ሲኑቤክ ተቹዳኒ ካናቢስ ግሞ ሚዲያኒ አራ ካና ካንን ቀበተ ይደፈኒ አ ኢንሻአላ ቪዲዮ ብራቲኒ ቪዲዮ ጋሪ ቪዲዮ ነመተተሉን አንጋው ለተደይ ምንቲ ነጋና አፍጥራ ያ ኢልማን ኦሮሞ ቃቃሊ ወንኪያን እስኒን ጀዳኒ የሮው በከ ሰንጀርተ ነውቲ የሮው ጋሪን እስኒ ያዋ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ